سلام تنستلن اندمن سنبتاچوالو دزگجتاچن تکتاتایوچ یخ ایتوپیا اورتودوکس توادو بیتکرستیان ی بزوهان مگنانیا سرچت اگلگروس درجت ای او تی سی تی وی نو بزاریو زگجتاچن بقربو بتکستو هگوت اپیسکوپوسات شومت زوریا کتلیا یو ی بیتکرستیان هگا کالات یتسطو مگلچاوچن ودنانتن نادرسالن قدامی یمنادرگو گن ی قدوس سینودوس صفات بیت یاستلالفون مل توی مجلس آکادمی به مدرک نام. یک دوسینودوس فت بیت ملکت به بسو عونه پیتروس دکتر یک دوسینودوس و ناس آفی نه یه نیویورک نه کبابیو ایگرسیف کت لیکا پاپاس اندیوم به بسو عونه ابراهام یه تکلای بیت کنات و ناس راسکیج یه بهردار هگرسیف کت لیکا پاپاس یه تلالفه ملکت نام. به ملکتو یه ایتالیا ارتدوکس تواهدو بیتکستیان دوسینودوس به مالکونا هگ بیتکستیان نبالت ابک امنگد بن بزو عبونا سایروس یه تصدیون هگوت سیمت اپیسکوپوسات به ماس ملکت بزو کدوس عبونا ماتیاس پاتریارک رسالیک آن پاپاسات زیتالیا لیک پاپاز اکسوم و اچگی زمان برده تکلای منوت باستال لفوت ری مسیرت یک دوسینودوس ملت گواهی ربو به منور پاتریارک دست کدوسان ماریم گدام به میدرگ سرعت اصلوت یه میجمر مهونون گل سوال با هاگر است نبود چاگراتی میگنیو یک دوسینودوس عبالت و ده منور پاتریارک تقلیص افت بیت یه متون ده میگنیو به ملک توتاستوال من گست اند تلمدو لگوبایو تبقع اندی عدرگ تر یک الربسیون مئمنانم بیال لبت بسالوت اندی برتو تطییقوال. اندند بسوان عبولیک آن پاپاسات و ده هاگر است لمگبات کفتن یای رو پلانتیکیت شگر اندگت اما چو تررتنا لیالوت بسوان عبولیک آن پاپاساتو یه ایتیوپی ایر منگد بمی بر باچو مسمروچ لبسوان عبولیک آن پاپاسات کدمیا اندی ست تب بر تطییقوال. برکات تایگور سبکتن نا من فسای معبراتم یه تفظ امان یک انونات ست اسملک تو اندم مایک بلوت یا اقوام مگلچ آیاو توی گنیالو تر اسرامست کانولتشی اسرامست هم چمرت یه سیداما کلل هاگر سبکتی سرالای فوچن نا سراتنجوچ یور دابی تکنت سراسکیاجوچ یه گدامات نادبارات ساداریوچ بوکتای بیتر سیان گودلای باو توت مگلچا بیتکرستیان به یه زمانات هو بلی یلیو فتنه و چارل فچمونوی تاوکال به زیم زمانی که تمنن یه هلون نا فتنه بماشندف تلا دیابلوسن دل مادرگی اباتو چاچن املاک زیابیر نیردان به سالون زوترن تاگالن بلوال یه بیتکرستیان سینو دوستای مواکری متبک نای ماست بک دیتای لبن بمونو به تنایت ستن نالای فینیت من فسای کرتانی نتن و تالن یالوت یه اگر سبکتو سراتنیو چنیس را لای فیوچ یه تفت امو هگ و تیبا پاسات شومت گه بیتکرستیانی یه میند نا درگیتون که کنو نا بیتکرستیان ویچی یه تکنا ونه بمونو با اندرنتن کاو مالن بلوال با کبا بیاچین هگ و تنکس کاسی میاد درگو اکالات سرگون دایگبو گه داماتن نادباراتن تبکالن ناست بکالن یاگلگلوت مدرکو چاچن من تب کالن من کاتن نکوت اترالن یا لوسیون کدوسینو دوس به گودای ولای میاستلال فون سانی به تگستن تب کالن سانی اونم بزنات نه به منفساوی کرتانی نت لمفتصم نه لمسفتصم کالن جبالن بلوال به تعز به آرومیا کلل به آرومینیا قانقاس هفی منفسای اقل گلوتیه میشه او ولدان دیابوتی منفسای مهابر هجوت نت به من مسفرت هجای سونت عین رومسیل مغلش آوت توال ولدان دیابوتی منفسای مهابر یه گودای با آبادوش درجه یه تعز گودای سلهونه مالف یالبت به بیتکستیان هج نه هج بچانو بلو یامنال بلوال مهابرو که بیتکستیان هجوچه می درگو من نچونم انکس کاسیوچ تک باینت اندلیلو بس انوی کاو مال نیالو مگلچ او آبادوش گودایون بوتاو اندت ملسو بلجینت منفسنت ایکالن بلوال ولد داندی آبادی منفسای مهابر. در اسرارات کن ولتیشی اسرام استامت مرد به جمع هاگر سبکتی اسرا حالا فیوچ ناسرات هنیوچ به وقت سایی بیت کرسیان گودایلی بهتر درگویت یه میکتلوی آقام مگلچان آوت سوال تن تایت هواری ایت ناتاریکایی چونه چون کرد بیت کرسیان اچن اسرات نه گندیوم کنون آب متاس در اسرارات کن ولتیشی اسرام استامت مرد بیت فت سماو یه پاپاسات شومه بیت کرسیان اچن لون نادگالای میت لبم هنون کاو مالن سیلوگل سوال با هاگر سبکت اچن یالو کهانات نامی منانه با تکالی
የነበረውን አገልግሎት አጠናክሮ እንዲቀጥል እንዲሁም የቅዱስ ሲኖዶስን ውሳኔ በጋራ በትግስት የምንጠብቁ ነው። ውሳኔውን የምንቀበልና የምናስፈጽመውን በአጽንኦት እንገልጻለን። የመንግስት የጸጥታ አካላት በዞናችን ባሉ የቤተክርስቲያናችን መዋቅር ከዚህ በፊት እንዳለው ሁሉ ጸጥታውን በማስከበር በኩል ጥብቅ ክትትል በማድረግ በጋራ እንድንሰራ እንጠይቃለን ሲሉ ገልጸዋል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የጎፋና ባስኬቶ ልዩ ወረዳ ሀገረ ስብከት ጥያቄ አስተባባሪ ኮሚቴ በወቅታዊ ጉዳይ ላይ መግለጫ ልኳል። ኮሚቴው ከጥቅምት 2015 ዓመተ ምህረት የቅዱስ ሲኖዶስ ምልአተ ጉባኤ ውሳኔ የጎፋና ባስኬቶ ሀገረ ስብከት ለማደራጀት የመንበረ ጵጵስናና ሌሎች አስፈላጊ ነገሮች በማሟላት ላይ የምንገኝ ሲሆን ከላይ የተጠቀሰውን የመንበረ ጵጵስና ግንባታ በ14/5/2015 ዓመተ ምህረት በብፁዕ አቡነ ሳዊሮስ የተሰጠው የጳጳሳት ሹመት ውስጥ የሳውላ መንበረ ጸሐይ ቅድስት ኪዳነ ምህረት ቤተክርስቲያን አስተዳዳሪ የነበሩት ቆሞስ አባ ገብረ መድኅን ገብረ ማርያምና የጎፋ ባስኬቶ ሀገረ ስብከት ጳጳስ ተብለው የተሾሙትን ኮሚቴውና ህዝቡ የማያውቃቸው መሆኑን ገልጾ ከጥያቄው ጋር ግንኙነት የሌላቸው ናቸው ብሏል። ስለሆነም ኮሚቴውና ህዝቡ በአሁኑ ሰዓት የቅዱስ ሲኖዶስን ውሳኔ በትዕግስት በመጠበቅ ላይ እንደሚገኝና ቤተክርስቲያናችንን በቅርበት በማየትና በመከታተል ላይ እንገኛለን ብሏል ኮሚቴው በሰጠው መግለጫ። በብፁዕ አቡነ ሕዝቅኤል የሚመራው የከፋ ሀገረ ስብከት አስተዳደር ጉባኤ በቀን 14/05/2015 በህገወጥ መንገድ የተካሄደውን ሲመተ ኤጲስቆጶሳትን አስመልክቶ ጥር 15/2015 ዓ.ም ባካሄደው ስብሰባ የቅድስት ቤተክርስቲያን ክህነት ኤጲስቆጶሳት አፈጻጸም በፍትሐ ነገሥት መንፈሳዊ አንቀጽ 5 ላይ የተደነገገውን ድንጋጌ ጣሰ መሆኑን፣ የቅድስት ቤተክርስቲያን የበላይ አካል የሆነው ከቅዱስ ሲኖዶስ እውቅና ውጪ በመሆኑ ኤጲስቆጶሳትን የመሾም ስልጣን ያለው በቅዱስ ፓትርያርኩ የሚመራው መላው ሊቃነ ጳጳሳት የተገኙበት ምልአተ ጉባኤ በፍትሐ ነገሥት መንፈሳዊ አንቀጽ 5 በንዑሳን አንቀጽ የተዘረዘሩት መስፈርቶች የሚሾመው እጩ ጳጳስ ወይም ኤጲስቆጶስ ማሟላቱ ታምኖበት በቅዱስ ፓትርያርኩ መሪነት ከብፁዓን ሊቃነ ጳጳሳት ጋር ሲመቱ የሚካሄድ እንጂ በዘፈቀደ ሊቃነ ጳጳሳት በገዛ ፍላጎታቸው ተነሳስተው ኤጲስቆጶስነትን የመሾም ስልጣን የሌላቸው መሆኑን በመገንዘብና በጥቅሉ በቀን 14/05/2015 የተካሄደው ሲመተ ኤጲስቆጶሳት የቅድስት ቤተክርስቲያናችን ቀኖናና ስርዓትና ትውፊት ያልተከተለ ህገወጥ ተቀባይነት የሌለው መሆኑን አምኖበታል። ስለሆነም ይህ ህገወጥ ሲመት የቅድስት ቤተክርስቲያን ስርዓትና ህግ የጣሰ ከመሆኑን ባሻገር ክብሯንና ልዕልናዋን የደፈረ በመሆኑ ተቀባይነት የሌለው ሲመት መሆኑን ገልጿል። በተያያዘ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የምስራቅ ሐረርጌ ሀገረ ስብከት ጴጥሮሳውያን የቤተክርስቲያን ክብርና መብት አስጠባቂ በወቅታዊ ጉዳይ ላይ መግለጫ ሰጥቷል። ማህበሩ ከቅርብ ጊዜ ወዲህ የሚታዩ አዝማሚያዎች ቅድስት ቤተክርስቲያንን ለማዳከምና ከውስጥና ከውጭ እየተቃጡ ያሉ ጥቃቶች ህልውናዋን ሲፈታተኑ ይታያል ብሏል። በጥር 14/2015 ዓ.ም የተፈጸመው ህገወጥ ሲመተ ኤጲስቆጶሳት ከቤተክርስቲያን ስርዓት ያፈነገጠና በስሜት የተፈጸመ ለቤተክርስቲያን ፈተና ሆኖ የቀረበ ጥቃት ነው ብሏል ማህበሩ። በመሆኑም በምስራቅ ሐረርጌ ሀገረ ስብከት ስር ያለን የቤተ ክርስቲያን ማህበራት ህብረትና የሰንበት ትምህርት ቤቶች አንድነት ጥር 15/2015 ዓ.ም ባደረግነው አስቸኳይ ስብሰባ ድርጊቱ በማንኛውም መለኪያ ግለሰቦቹ መነሻ ምክንያት አድርገው ላቀረቡት ችግሮች መፍትሄ ሊሆን የማይችልና የቤተ ክርስቲያንን አስተምሮና አስተዳደራዊ አንድነት የሚያናጋ በመሆኑ በጽኑ እናወግዛለን ብሏል። ሂደቱ ሃይማኖታዊ፣ ህጋዊና ሰብአዊ መብቶችን የጣሰ በማናለብኝነት የተደረገና የቤተክርስቲያንን ህብረት ለማፍረስና ምእመናንን ከቤተክርስቲያን ለማፍለስ የታሰበ እኩይ ተግባር በመሆኑ በፍጹም እንቃወማለን ብሏል። ከህገ ወጥ ተሿሚዎቹ መካከል አንዱ አባ ጳውሎስ ከበደ በሀገረ ስብከታችን በሚገኘው የሐረር ርዕሰ አድባራት ወገዳማት ደብረ ኃይል ቅዱስ ሚካኤል ወቅዱስ ሩፋኤል አብያተ ክርስቲያናት አስተዳዳሪ
የነበሩ ከተሐድሶ መናፍቃን ጋር ግንኙነት የነበራቸው ሀገረ ስብከታችን ጽፈት ቤት እንዲሁም በደብሩ ሰንበት ትምህርት ቤት ጋር ስምምነት የሌላቸው ከተለያዩ የቅዱስ ቤተክርስቲያን ማህበራት ጋርም በተደጋጋሚ ቅሬታ የሚቀርብባቸው በሃይማኖትም በመግባርም ህጸጽ ያለባቸው ሆኖ ሳለ በህገወጥ ሲመተ ኤጲስቆጶሳት ሹመት ውስጥ መካተታቸው ድርጊቱ ቤተክርስቲያንን የማፍረስ ዓላማ ያነገበ በመሆኑ ግለሰቡና ሂደቱ ሊወገዙ ይገባል ብሏል ማህበሩ። የዳውሮ ሀገረ ስብከት ወቅታዊ ጉዳይን በማስመልከት ባወጣው መግለጫ ሀገረ ስብከታችንም የቆዩ የመልካም አስተዳደር ችግሮችን ከብፁዕ አባታችን አቡነ ስቴፋኖስና ከሚመለከታቸው አካላት ጋር በጋራ በመቀናጀት ለመፍታትና ብፁዕ አባታችን በክብር ለመቀበል እየተጠባበቅንና መንፈሳዊ ጥነት እያደረግን ባለንበት በዚህ ወቅት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ዕውቅና ውጪ በቤተክርስቲያናችን በማናቸውም ሁኔታ ተቀባይነት የሌለው የኤጲስቆጶሳት ሹመት መከናወኑ ተጠቅሷል። በመሆኑም በህገወጥ ሹመቱ ለሀገረ ስብከታችን ተብሎ የተመደቡ አባ አብርሃም መስቀሌን በማናቸው መመዘኛዎች የማንቀበልና ባህልና ቋንቋችንን ጠንቅቀው ያውቃሉ የተባለውም ከእውነት የራቀ የሐሰት ፕሮፓጋንዳ ወይም ቤተክርስቲያንን በዘር በጎሳና በቋንቋ የመከፋፈል ስልት መሆኑ እንዲታወቅልን እያስገነዘብን ወደ ሀገረ ስብከታችን የሚመጣውን ማንኛውንም ህገወጥና የበግ ለምድ የለበሱትን የማንቀበልና እንዲሁም የቅዱስ ሲኖዶስ ውሳኔን በመጠባበቅ ከዚህ በዘለለ የሚፈጠረው ማንኛውም ህገወጥ አካሄድን በሀገሪቱ ህግና በስርዓተ ቤተ ክርስቲያን የምንመክት መሆኑን ከወዲሁ ለመግለጽ እንወዳለን ብለዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሐረርጌ ሀገረ ስብከት በወቅታዊ ጉዳይ ላይ መግለጫ አውጥቷል። ሀገረ ስብከቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ከአጥቢያ ጀምሮ እስከ መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ድረስ የተዋቀረ ሃይማኖታዊ መዋቅር የተደራጀች የሀገሪቱ ህግም በፍትሐብሔር ህግ ቁጥር 398 እና 399 ህጋዊ መብት ያላት ታላቅ መንፈሳዊ ተቋም እንደሆነች አስታውሷል። ይሁን እንጂ ከዚህ ወጣ ባለመልኩ የቤተ ክርስቲያናችንን አልባሳት በለበሱ አንዳንድ አገልጋይንን በሚሉ ነገር ግን ከስርዓቷና መተዳደሪያ ደንቧ በአጠቃላይ ከቅዱስ ሲኖዶስ ፍቃድና ዕውቅና ውጪ የሚንቀሳቀሱ ራሳቸውን ፓትርያርክና ጳጳስ አድርገው ከሾሙት መካከል በዚሁ ክልል ርዕሰ ከተማ የሚገኘው የርዕሰ አድባራት ወገዳማት ደብረ ኃይል ቅዱስ ሚካኤልና ቅዱስ ሩፋኤል አብያተ ክርስቲያናት አስተዳዳሪ መልአከ ኃይል አባ ጳውሎስ ከበደ ሲሆኑ እርሳቸውም ሆነ ሌሎችም ተመሳሳይ ድርጊት የፈጸሙ ግለሰቦች ቤተ ክርስቲያኗን የማይወክሉ በመሆኑ ሀገረ ስብከቱ በጽኑ ያወግዛል ብሏል። ሀገረ ስብከቱ ለምስራቅ ሐረርጌ ዞን አስተዳደር ጽሕፈት ቤት፣ ለምስራቅ ሐረርጌ ዞን ሰላምና ጸጥታ ቢሮ፣ ለምስራቅ ሐረርጌ ዞን ፖሊስ መምሪያ በደብዳቤ ባስታወቀው መሰረት ማንኛውም በማስመሰል የሚደረግ ህገወጥ እንቅስቃሴ ከመከሰቱ በፊት እንዲታወቅ ማድረግ ለሀገር ሰላምና ለዜጎች ደህንነት ዘርፈ ብዙ ጠቀሜታ ስለሚኖረው መንግስት ጉዳዩን በጽኑ እንዲከታተልና በሀገረ ስብከቱ ላይ የሚደረግ ማናቸውም ህገወጥ እንቅስቃሴን እንደማይታገስ በጽኑ አስታውቋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ስር ያለው የሀገር አቀፍ ሰንበት ትምህርት ቤቶች አንድነት ከቀኖና ቤተክርስቲያን ውጭ በህገወጥ መልኩ ኤጲስቆጶሳትን ለመሾምና ቅዱስ ሲኖዶስን ለመክፈል የተደረገውን ህገወጥ እንቅስቃሴ አጥብቀን እንቃወማለን ብለዋል። ድርጊቱ ታላቋን ጥንታዊቷን ታሪካዊቷን ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ለማዳከም የተሸረበ ሴራ መሆኑ የአደባባይ ምስጢር ነው። በመሆኑም ከነሙሉ ክብሯ ስርዓቷና ሴቶቿ ጋር የምንወርሳትን ቤተክርስቲያን በእኛ ዘመን ለመክፈል የተነሱ የውስጥና የውጭ ጠላቶቿን በፍጹም አንታገስም ብሏል። በመግለጫው ቅዱስ ሲኖዶስ በድፍረትና በማናለብኝነት የተፈጸመን ኢቀኖናዊ ሲመተ ኤጲስቆጶሳትን አስመልክቶ ህጋዊና ታላቂቷን ኦርቶዶክስ ተዋሕዶ ቤተክርስቲያን ክብርና መብት የሚያስከብር እርምጃ እንዲወስድ እንጠይቃለን ብለዋል። በመጨረሻም ወቅታዊ የአስተዳደር ክፍተቶች፣ ግለሰባዊ ፍላጎቶችና ልዩነቶችን ወደ ጎን በመተው ሁሉም ኦርቶዶክሳዊ የቤተክርስቲያናችንን ችግር መፍትሄ ላይ በማተኮር አንድ ልብ መካሪ፣ አንድ ቃል ተናጋሪ በመሆን በአንድነት እንድንቆም ጠይቀዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጉራጌ ሀገረ ስብከት የምሁር ኢየሱስ ገዳም ጽሕፈት ቤት በወቅታዊ ጉዳይ ላይ መግለጫ ሰጥቷል።
የገዳሙ የበላይ ጠባቂ መስሎ የቅዱስ ቤተክርስቲያንን አንድነት ለመናድና ምእመናንን ለማወናበድ የታቀደውን ሴራ በመቃወም ነው መግለጫ የተሰጠው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በማያውቀውና ሕገ ቤተክርስቲያንን ባልጠበቀ መንገድ በነብፁ አቡነ ሳይሮስ ቤተክርስቲያን የሰጠቻቸውን ስልጣን ያላግባብ በመጠቀም ዓለም አቀፋዊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አንድነት ለመናድ ጥር 14 ቀን 2015 ዓ.ም የምንኩስና ዓላማን የዘነጉ ቀሚስና ቆብ ብቻ አድርገው ይመላለሱ የነበሩ ግለሰቦችን ጳጳሳት ብለው መሾማቸውን አስተውሶ እነዚህ ጳጳሳት ተብዮች መካከል አባ ጸጋ ዘአብ የተባለው ግለሰብ የመሁር ገዳም ኢየሱስ የበላይ ጠባቂ ተብሎ መሾሙን ሰኞ ጥር 15 2015 ዓመተ ምህረት በሐዘን መስማቱ ማህበሩ አስተውቋል። የገዳሙ አስተዳደር ጉባኤና ማህበር እለቱን ባደረገው ስብሰባ ይህንን ህገወጥ እንቅስቃሴና ክህደት ተቃውሞታል። ህግና ስርዓት ለሀገር ሰርታ የሰጠች ቅድስት ሐዋርያዊት ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን በዚህ ደረጃ መደፈሯ እጅግ በጣም አሳዝኖናል ብሏል የምሁር ኢየሱስ ገዳም በመግለጫው። ስለዚህ የኢትዮጵያ ህዝብ በአንድነት የደም ስራ አስተሳስራ የኖረችና የምታኖር ታላቋ የጋራ እናታችን ቅድስት ቤተክርስቲያን ተደፍራ ስለ ምሁር ገዳም ኢየሱስ ብቻ መናገር የልጅነት ብቻ ሳይሆን ጅልነት ስለሚሆን እኛ የምሁር ኢየሱስ ገዳም ማህበረ መነኮሳትና መነኮሳያት መምህራንና ደቀ መዛሙርት እንዲሁም የአካባቢው ተወላጆች ምእመናንና ምእመናት አስቀድመን በቤተ ክርስቲያናችን ላይ የተፈጸመውን ደባ በእጅጉ የምንቃወመው እኩይ ተግባር መሆኑን እንገልጻለን ብሏል ማህበሩ። ከዚሁም ጋር አያይዞ ቅዱስ ሲኖዶስ ለቤተ ክርስቲያን የበላይ ኃላፊና አስተዳዳሪ ህግ አውጪ አስጠባቂ እንደመሆኑ ያለምንም ቅድመ ሁኔታ ድርጊቱን እንደሚያወግዝ ባንጠራጠርም ህገ ቤተ ክርስቲያንን ለማስጠበቅ በሚደረግ በዚህ የቅዱስ ሲኖዶስ ስብሰባ ብፁዓን አበው ሊቃነ ጳጳሳት አባቶቻችን መንፈስ ቅዱስ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ አድርጎ እስከ መጨረሻው በአንድነት እንዲያጸናልን በጸሎት እንማጸናለን ብሏል የምሁር ኢየሱስ ገዳም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን አሜሪካ ማህበረ ካህናት ባወጣው መግለጫ ጥር 14 ቀን 2015 ዓ.ም በነብፁ አቡነ ሳዊሮስ መሪነት ለ26 መነኮሳት ተሰጥቷል የተባለውን ህገወጥ ሲመት በጥብቅ እንቃወማለን፣ ድርጊቱንም ኢሐዋርያዊ ክስተት በመሆኑ በጽኑ እናወግዛለን ብሏል። ማህበሩ ካህናት፣ ምእመናንና የሰንበት ትምህርት ቤት አባላት ማህበራትና ለኢትዮጵያ አንድነትና ለቤተ ክርስቲያኒቱ አንድነት የምትተጉ በሙሉ ከመቼውም ጊዜ በተለየ አንድነት እንድንጸና የቅዱስ ሲኖዶስ ውሳኔ እንዲጠብቅ ብሎ የጠየቀ ሲሆን ለቤተ ክርስቲያን ክብርና ልዕልና ከቅዱስ ሲኖዶስ ጎን የሚቆም መሆኑን በመግለጽ በህግ ሙያና በሌሎች በተለያዩ ሙያዎች በሚፈለግብን ነገር ሁሉ ለቅዱስ ሲኖዶስ አንድነት አስፈላጊውን ድጋፍ የምናደርግ መሆኑን እንገልጻለን ብሏል። እውነት እውነት እላችኋለሁ፣ ወደ በጎች በረት በበሩ በሌላ መንገድ የሚወጣ እሱ ሌባ ወንበዴም ነው። የዮሐንስ ወንጌል ምዕራፍ 10 ቁጥር 1 በዚህ ኃይለ ቃል መነሻነት መግለጫ የሰጠው የድሬዳዋ ሀገረ ስብከት ነው። የድሬዳዋ ሀገረ ስብከት የሥራ ኃላፊዎችና ሠራተኞች፣ የአድባራቱና ገዳማቱ አስተዳዳሪዎችና ጸሐፊዎች ባደረጉት አስቸኳይ ስብሰባ ጥር 14 ቀን 2015 ዓ.ም የተፈጸመውን ኢሲኖዶሳዊ ድርጊት አስመልክቶ የተቃውሞ መግለጫ አውጥቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሥርዓትና ቀኖና ውጪ ራስን ፓትርያርክ አድርጎ መሰየምና ኤጲስቆጶሳትን መሾም ሕገወጥ የሆነና ሆን ተብሎ የቤተክርስቲያንን ክብርና ልዕልና ዝቅ ለማድረግ ታስቦና ታልሞ የተሰራ ሴራ በመሆኑ ይህንን ድርጊት የምንቃወመውና የማንቀበለው ነው ብሏል የድሬዳዋ ሀገረ ስብከት። ይህንን ከቅዱስ ሲኖዶስ ሕግና ሥርዓት ውጭ የተፈጸመ ሕገወጥ ድርጊት ሕጋዊ በማስመሰል በሀገረ ስብከታችን በቅዱስ ሲኖዶስ የተመደበ ሊቀ ጳጳስ እያለ ሕገወጥ ፈጻሚው አካል ሊቀ ጳጳስ ሾም ያለው ማለቱ ፍጹም ተቀባይነት የሌለውና ሕገወጥ ሥራ ስለሆነ ሀገረ ስብከታችን የማይቀበለው መሆኑን እንዲታወቅ እንፈልጋለን ብለዋል። ይህንን የተፈጸመ ያልተገባ ድርጊት አስመልክቶ ብፁዕ ቅዱስ አባታችን አቡነ ማትያስ
የኢትዮጵያ ኦርቶዶክስ ተዋህዶ ፓትርያርክ የሚሰጡት አባታዊ መመሪያና ምክር ተቀብለን ለማስፈጸምና ቅዱስ ሲኖዶስ የሚያስተላልፈውን ሙሳኔ ተግባራዊ ለማድረግ ዝግጁ ነን ብሏል የድሬዳዋ ሀገረ ስብከት። ይህንን በቤተክርስቲያን ላይ እየተፈጸመ ያለውን አስነዋሪ ድርጊት የሚመለከተው የመንግስት አካልም ትኩረት ሰጥቶ የቤተክርስቲያንን ክብርና ልዕልና የማስጠበቅ መንግስታዊ ኃላፊነት ያለበት በመሆኑ የድሬዳዋ አስተዳደር ከቤተክርስቲያኗ ላይ ችግር እንዳይፈጠር እንደ ከተማ በአስተዳዳሪነቱ የዕለት ተዕለት ክትትል እያደረገ ጸጥታውን እንዲያስከብር በመግለጫው ተጠይቋል። ክብራትና ክብራን የዝግጅታችን ተከታታዮች፣ በወቅታዊ ጉዳይ ላይ ብዙ አህጉረ ስብከቶች፣ መንፈሳዊ ማህበራት እንዲሁም የቤተ ክርስቲያኒቱ የሥራ ክፍሎች ዘርፈ ብዙ መግለጫዎች ያወጡ ሲሆን የመረጥናቸውን ወደ እናንተ አድርሰናል። ከቀሪ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ቴሌቪዥን ዝግጅቶች ጋር አብራችሁ እንድትቆዩ በመጋበዝ በዚሁ እንሰናበታለን።